ቴዲ አፍሮ በአዲስ ውል ለፋሲካ መጣዋለ ዩ ላይቭ ፍሪገን የምታደምጡ ታዲያስ አዲስ ነው እንግዲህ የተሰሙ አዳዲስ ወሬዎችን ሁሉ እየፈላለግን ነግራቸዋለን በሳልፈነው ሳምንት ደግሞ እንግዲህ ታዴ እንዳጣራው ከሆነ ለፋሲካ አዲስ አልበም እየመጣ ነው በአዲስ ውል ስትል ነበር አዎ የቴዲ አፍሮ አልበም ዙሪያ ላይ እንግዲህ ሁሉም ብዙ የተለያዩ ነገሮች ይነሳሉ ይወራሉ ግማሹ እውነት ሆኖ ሲቀር ግማሹ ደግሞ ይቀራሉ አየር ላይ ይሄኛው እንግዲህ እውነት ይመስላል አያዙን ስትመለከተው ምክንያቱም እስከዛሬ ከነበሩት ኮንትራክቶች ወይም ደግሞ አሁን አዲስ ውል ተፈራርሟል ይሄንን ውል ደግሞ የተፈራረመው ካምፓኒ ጆይስ ኢቨንትስ ኤንድ ፕሮሞሽን የሚባል አዲስ ድርጅት ነው ይህ ድርጅት ይሄንን ነው የቴዲ አፍሮን አልበም ለአድናቂዎቹ ለማቅረብ ለገበያ ለማምጣት እንዲሁም ተከታታይ የሚሰራቸው ኮንሰርቶችም ለመተግበር ያህል የሚያስችለው ቢሮ ተከራይቶ ስራ ጀምሯል በአራት ባለሀብቶች የተቋቋመ ድርጅት ነው ካሁን በፊት ሙዚቃ ሳትመው ያቁም እነዚህ ልጆች ከዚህ ቀደም ምንም አይነት ሙዚቃ ስራ ሰርተው ያቁም የመርካቶ ነጋዴ ልጆች ናቸው ነው የሰማሁት የመርካቶ ልጆች ናቸው ነው የተባልኩትን ከመርካቶ አካባቢ ያሉትን ነገሮች ሳጣራ እንደው መርካቶ አካባቢ ስደዋውል ምንድነው ያሉኝ የፍሉት ኢንተርቴንመንት አቶ ጉልላት የሳቸው ወዳጆች ናቸው በሳቸው በኩል የተገናኙት የሚል ነገር ሰማሁኝና ስለዚህ እነዚህ አራት ነጋዴዎች ግንባር ፈጥረው ነው አዲሱን የቴዲ አፍሮን አልበም የገዙት ማለት ነው አቶ ጉልላት ጋር ለማጣራት መካከርኩኝ አይ ብለው እሳቸው መልስ ሊሰጡኝ ፈቃደኛ አልሆኑም ከእሳቸው ለማግኘት ነው ነገር አልቻልኩኝ እንግዲህ እነዚህ ሁለቱ የሆቴል ንግድ ውስጥም እንዳሉበት አንደኛው ደግሞ በሞባይል ንግድ ውስጥም ጭምር እንዳሉበት ነው መረጃዎች እየደረሱኝ ያለው ከቴዲ አፍሮ ጋር ይህንን አልበም ለመሸጥና እንዲሁም ደግሞ ለኮንሰርቶች ጭምር ነው ስምምነቱ የተፈረመው ከዛ ውጪ መቼ ነው የሚወጣው ቴዲ አፍሮ አልበም የሚለው ነገርም አትሊስት መስማማት ላይ ተደርሷል ሀ ለፋሲካ ዜማ ለዳግማ ትንሳይ በሚል ተስማምተዋል ከሁለቱ አልፍም ወይ ለፋሲካ ነው ወይ ለዳግማ ትንሳይ ነው የቀረን ጊዜ ወደ 3 ሳምንት ብቻ ነው ለፋሲካ ስለዚህ ትላንትና ከትላንት ወዲያ ነው ስምምነቱ የተፈረመው ይህን ተከትሎ እንግዲህ ማስተሩን ይዞ ወደ ሲዲ ማባዣ ተኪዶ ሌሎች ፕሮሰሶችን አድርጎ ለገበያ ለማቅረብ 3 ሳምንቱ ውስጥ የሚበቃቸው ከሆነ ሙሉ ሆኖ በ3 ሳምንት የዋዜ ማለት ሊወጣ ይችላል የፋሲካ ዋዜማ አልሆነ ግን አንድ ሳምንት ጨምሮ ለዳግማ ትንሳይ ይወጣል የሚል ነው አልበሙ ወደ 12 ዘፈኖችን ይይዛል ፍቅርና ሀገራዊ ስሜት ያላቸውን ነገሮች ነው በብዛት ለመስራት የሞከረው እስከ ፍቅር እስከ መቃብር የሰብለ ወንጌልን ታሪክ ጭምር ጉጃም ላይ ተቀርጿል ክሊፑ ጭምር ተሰርቶለታል ይሄ ስራ ከዛ ውጪ እንግዲህ ወደ ሲዳማም ይጓዝና ቴዲ ሲዳምኛም ይነካካል ተብሏል ወደ ትግራይ ተጉዞ ትግርኛን ይነካካል የሚለው ነገሮችም ተነስተዋልና ጆይስ ኢቨንትስ ኤንድ ፕሮሞሽን ይህንን አዲሱን የቴዲ አፍሮን ስራ እንግዲህ ለገበያ ለማቅረብ ተፍተፉን ጀምሮታል ማለት ነው ስለ ክፍያው ብዙ ጊዜ ስለ ሽያጩ የተለያየ ቁጥሮች ተሰማል አንተ ባረከው ማጣራት ምን ያህል ይከፈላል ለምሳሌ ከዚህ ቀደም ስናነሳ እንደነበረው እንግዲህ እንዲያውም የሚደርሱን ቁጥሮች ብዙ ስለነበሩ እነዛን ቁጥሮች እና አቨሬጅ ወሰድንና በስታቲስቲክስ ከዚህ ቁጥር ላይ ያርፋል የሚል ነገር ሰርተን ነበር ባለፈው ስንደርስበትም ባለፈው የነበረው ከ5 እስከ 8 ሚሊዮን ሊሆን ይችላል ብሎ ነበር እንደ ታዲያ ሳልስ እናነሳ በኋላ ላይ ወደ 8 ሚሊዮን ይሆናል የሚል መረጃ ስንሰማ ቆየን አሁን ላይ ያለው ነገር ግን እኒ ባለ ሀብቶች ተሰብስበው ለቴዲ አፍሮ ይከፍሉታል ተብሎ የተጠበቀው 15 ሚሊዮን የኢትዮጵያ ብር ነው ስለዚህ ግምቱ በጥፍ አደገ እንግዲህ የመነሻችን 5 ሚሊዮን ነበር ግን መድረሻችን 15 ሚሊዮን ሆነና አረፈው ማለት ነው ከዛ ውጪ በቴዲ አፍሮ በኩል ካሉ ሶርሶች ደግሞ በተለይ አስቸኳይ ጊዜ አዋጁ ሳይልቅ የቴዲ አፍሮ አልበም አይወጣም የሚሉ መረጃዎች ነበሩና እነሱን ለማጣራት ሞክሬ ነበር እኛ አርቲስቶች ነን የፍቅር ዘፈን ነው እንሰራው ስለዚህ ብዙም የሚያነካካ ነገር የለም የሚል ምላሽም ከዛ አካባቢ ለማግኘት ችያለሁኝ ማለት እችላለሁ እንግዲህ ያው አዳዲስ የኪነ ጥበብ አለሞሪዎች ሲገኙ እንግራቻለን አዲሱ የቴዲ አፍሮ አልበም ለፋሲካ ይወጣል የወሬው መደምደሚያ ነው ፕሮግራም ታዲያስ አዲስ ነው ገበያውን እየመራ ነው ቶክሲዶ ከመነሽ ሐሳቡ ካንኩስ አይዘለ ገብተ ይኔ አላቀ ወደ ሁለተኛው ወደ ዘመድ ዜማ ግብዣ ያረን ቀበል ፓራራ ራም ሄሎ ጤና ይስጥልኝ አብረን ዘግዬ እንዴት አመሸ ዘይር መስከን ማን እንደ አስራት ባላለው ከሲያሳ አስራት አስራት ከሲያሳ የማዘፈን ይዘጋጃ አስራቴ ሲያሳ ሰላም ነው
አለ ብሔር መስከን አለን አለን። እሺ ይዘጋጃል ስለምን ይወራ? ሲቲሻንስ አሁን ከተማችን ስለበዙ ሞተሮች ሊወራ ደስ ይለኛል ትንሽ ሳይደዛ። ሞተር ሳይክሎች? አዎ ሞተር ሳይክሎች። አዎ መብዛታቸው መጥፎ ነው ጥሩ ነው ነው የምትለው? መብዛታቸው ጥሩ ሆኖ ሳለ አደጋቸው በጣም እየከፋ ነው ሲሻ በጣም ከመጠን በላይ ማለት ነው። ስለዚህ እኮ መብዛታቸው መጥፎ ነው ማለት ነው። ጥሩ ሆኖ ሳለ የሚለው ምንድን ነው ማለት? ያው እንደ ታክሲ ይሻሉ መሰለኝ ሳይ እንደ ታክሲ ነገር ይሻሉ መሰለኝ ግን አደጋቸው በጣም እየከፋ ነው። በተለይ ሰዎች ሁለት አንደኛ ነገር ሄልሜት ያደርጉ፣ ሁለተኛ ነገር ደግሞ የትራፊኩ የመንገድ ትራፊክ እንቅስቃሴ በጣም ብዙ ጊዜ ስለሚጨናነቅ በሞተር ሾልኮ የመሄድ ቶሎ የመፍድረስ ዴሊቨሪ ስራዎችን የመስራት ነገሮች በብዛት ታስተውላለህ። አዲስ አበባ ላይም አሁን እየተለመደ ነው ያለው ከጫት ቤት ጀምረህ እስከ ምግብ ቤቶች ድረስ በሞተር ዴሊቨር ማድረግም ጭምር ተጀምሯል። ግን አሁን ቅድም እንዳልከው አስራት በተለይ ሄልሜቱን የሚያደርጉበትን ዘዴ አይተኸዋል? ሄልሜት ይጠቀማሉ ግን ሄልሜቱ ሙሉ በሙሉ አንገታቸው ላይ ከተቱም ያወጡትና አንደኛውን ጫፍ አገጫቸው ጋር ነው የሚያደርጉት። ወደ ላይ ከፍ ያደርጉታል ትራፊክ እንዳይቆጣጠራቸው ሄልሜቱን ያደርጉታል፣ ግን ከፍ አድርጎ አፍንጫቸው ጋር ያደርጉታል። ከወደቁ አደጋ እጥፍ ነው የሚሆነው። እንድትክን መከላከያ ተደርጎ ነው አይደል? ሄልሜት ማዳኛህ ነው። የሆነ ነገር አደጋ ቢደርስ ጭንቅላት መጠበቂያ ነው። የሚጠቀሙበት መንገድ ግን አደጋ ቢደርስባቸው ራሱ ሄልሜቱ ጉዳ ይጎዳቸው እንደገና ማለት ነው። ሄልሜት ያላረገ አንድ ባለሞተር ከትራፊክ ጋር ሲያወሩ ሰምቼ ከጣቱ ምንድነው ሄደህ በሰነ ሄልሜት ገዝተህ ትመጣለህ ነው። ሄልሜት ካላረክ ሄልሜት ገዝተህ ትመጣለህ? አዎ ሞተሩ ይያዛል ከተሻለ። ስለዚህ በሰነሽ ገዝተሽ ከመጣሽ ታረጋታለሽ ማለት ነው። እና ከዛው ጭ ደግሞ አንድ አስራትም እንደታዘበው ሁለት አሁን እሱ ሁለት ነው የታዘበው። እንደውም እኔ በሮቤራ ወደ ሳሊተ ምረት ባለው መስመር ላይ ታዘብኩት ደግሞ አራት ነው አራት ሰው ነው አራሶ በሞተር ያለ ሄልሜት ያለ ሄልሜት ማለት ነው። እሱን ያስተዋል ነው ተስተውስ ከነበረ ካላባስ ነው እንደው ዝም ብለ አንተ እኔ አንተም ቦን አራት ሰው በሞተር ሲሄድ ባይ በፍጥነት ማለት ነው። ምንም አለልም ነፍሴ ማር ምንም አለልም። እኔ ግን ያደረኩት ነገር ይበለጥ አንተ ይሻል ፎቶ ነው ያነሳው ልዩነታችን እና ያ አይደለ አንተ ሰይፈ ተስፋቆረጥ እኔ ተስፋቆረጥኩ በቃ። በነገራችን ላይ እንደው አዲስ አበባን ሞተር ካየህ አሁን እኔ ባንኮክ በነበረ ረኝ ያጭር ጊዜ ቆይታ አንዴ እንዳየሁት ሞተር የለም እዚህ አዲስ አበባ ውስጥ። አዎ እዛ ሞተር በሞተር ነው፣ ግን ደግሞ አደጋ የለም ይመስለኛል። ብቃቱ ላይ ነው ብዙም ብሎ እና እዛ ደግሞ አለ እቃውም ሞተሩም ብዛት አለው አደጋ ደግሞ አታይም እኮ። መንገዳቸው እንዴት ነው ነው የመንገድ ስርዓታቸው? የኛ ሁሉ በጣም ሊያንስ ይችላል መንገዳቸው እውነት የመንገድ ስራ በስተሽ ብሎ ከሆነ የመጡት ምንም ይደርስ ነገር የለም። ምን አይነት በቃ ይሄ ከልምድ ጋር ነው ያን ሞተር ሲነዱ የሚፈተኑት ነገር ይመስለኛል። በጣም ተፈትነው ምናምን ይመስለኛል የሚሰጣቸው ሞተሮቻቸውም ራሱ ከኛ የለ እያሉ ግን አዲስ አበባ ውስጥ ሞተር ሳይክል የበዛው መቼ ነው? አሁን ቅርብ ጊዜ ነው። አሁን በጣም እየተለመደ ነው ያለው ጽጌ። በጣም ሞተር ሳይክል በፊት እንዲህ ነበር በፊት ነበር ወይ ነው? በፊትማ በብዛት አልነበረም። ሞተር ሳይክል ከፈለግሽ የቄራ ልጆች ጋር ነበር የምትሄጂው ለመፈናጠጥ ራሱ። አሁን ግን ያለውን ነገር በዚሁ ከሄደ ግን የአዲስ አበባ ስም ሁሉ ይቀየራል አድማጫችን። ልክ እንደ ባንኮክ አዲስ ኮክ አዲስ ኮክ ሞተር እየበዛ ነው። ግን የእሱ ሀሳብ ምንድን ነው ነው ምንድን ነው ያንተ ምን ይደረግ ነው አንተ? የኔ ሀሳብ የሚመለከተው አካል እርምጃ ቢወስድ የኔ ሀሳብ አለኝ። ገብተዋል ለመሰለህ አንደኛ ምንትኑ ሙዚቃው ከመጠን በላይ ነው። ገብተዋል ፊሽ ከናሱ ትራፊክ ቢነሳ አይሰሙም። ሁለተኛ ነገር ደግሞ የሚነዱት ልጆች በጣም ፈልፈላ ልጆች ናቸው። በእድሜ አነስ ያለ በሚል ይስተካከል። እሺን በለው። ስለዚህ እድሜያቸውም ለአቅመ ሞተር ይብቃ፣ ሞተሩንም ሲነዱት ተንቀሳቃሽ ናይት ክለብ አያርጉት። ያንተ አስተያየት ነው? ደግሞ ይከታተሉ ነው እንደው ባለፈው ያየሁት ኦሮሚያ ላይ ከደረሱት አደጋዎች በአብዛኛው ከባባድ የሚባሉት አደጋዎች የደረሱት በሞተር እንደሆነ ሪፖርት ሰምተናል። አደጋ ያስፈራል ፍጥነት ስላለ እና ከዛ አንጻር ሞተሩ መብዛቱ ጥሩ ነው። ግን ልክ እንዴት ነው ወደ ሲኖትራካይ ባህር እያመጡ ነው ሞተሮቹ ራሳቸው ይስተካከል ነው እነሱም ይታዩ ነው ይመስለኛል አይደል አንበሳው? ትክክለኛው ወደ ስጦታ እንሄዳ። ኮንዲሽነርና ሻምፖ የሰጠ ሆቢ እንዴት ነው ከአንድ ላይ አካባቢ
ድብርት ይቆላል ለራሱም ባይሆን ምናልባት ሆቢ ኮንዲሽነርና ሻምፖ የመጀመሪያ ስጦታ ነው። እሺ ከዛ ደግሞ 8778 ላይ አንድ ብለላክ አሁን እነሱ የ500 ብር የገንዘብ ስጦታ ያበረክቱልሃል። እሱ አንድ ነው። እሺ ያልተገነባ የሸጥም አያትና ሰሚትን አፓርትመንት በአፓርትመንት አርጎታል አቢሲኒያ ፕላዛ 12ኛ ፎቅ ላይ መጣችሁ ስለቤት አውሩ ገንብተን ነው የምንሰጣችሁ ነው የሚሉት። እነሱ ደግሞ ኖህ ሪል ስቴት ይሰኛሉ። የ1000 ብር የገንዘብ ስጦታ አበርክተውልሃል። በጣም አመሰግናለሁ። የዘፈን ግብዣው ለማለማ ቶለበል ይሄ ያፈው አድናቂ በሙሉ ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።